ኤፍሬም ታምሩ የፍትሃ ብሔር ክስ ተመሰረተበት ድምፃዊ ኤፍሬም ታምሩ የአእምሯዊ ንብረት ጥበቃ አዋጅን በመተላለፍ በውርስ የተላለፈን የፈጠራ ሥራ ያለምንም ፍቃድ ለግል ጥቅሙ አውሏል ተብሎ ክስ ተመስርቶበታል ኤፍሬም ህግ በመተላለፍ የገንዘብና የሞራል ጉዳት አድርሷል ተብሎ በፌዴራል ከፍተኛ ፍርድ ቤት ስድስተኛ ፍትሃ ብሔር ችሎስ ክስ የተመሰረተበት በ977 ዓ ም ቀይ ዳማ ወይም የድንገት እንግዳ በሚል ርዕስ ያወጣው ዘፈን አቶ ማስረሻ ፈራው የተባሉ የኪነ ጥበብ ባለሙያ ግጥምና ዜማ ድርሰት መሆኑን እያወቀ ክፍያ ለመፈጸሙ ተጠቅሶ ነው ድርሰቱ ያባታቸው መሆኑን በመግለጽ ክስ የመሰረቱት ወይዘሮ ቤተልሔም ማስረሻ የተባሉ ግለሰብ ሲሆኑ አባታቸው በህይወት ባይኖሩም በውርስ የተላለፈላቸው መብት ኤፍሬም የቅጅና ተዛማጅ መብቶችን ሳያከብር ከፍቃዳቸውና ከእውቅናቸው ውጪ የህግ ጥበቃ የተደረገለትን የሙዚቃ ስራ በመስፈንና በተለያዩ የመገናኛ ብዙሀን እንዲለቀቅ ማድረጉን በክሳቸው አካተዋል ኤፍሬም ቀደም ብሎ የሰራቸውን የሙዚቃ ስራዎች በድጋሚ እንደሚሰራ ስራ በማስተዋወቅና ዘፈኑን ለማስተዋወቂያ ያስራነብ በማዋል ከፍተኛ ጥቅም ማግኘቱን የሚጠቅሱት ከሳሽ ከግጥምና ከዜማ ደራሲው ፍቃድ አግኝቶ ቢሆን ኖሮ ሊከፍል የሚገባውን 30 ሺህ ብርና ፍቃድ ሳያገኝ በህግ ጥበቃ የተደረገለትን መብታቸውን በመጣሱ ላደረሰባቸው የሞራል ጉዳት 140 ሺህ ብር በድምሩ 170 ሺህ ብር ሊከፈላቸው እንደሚገባ ጠይቀዋል ተከሳሽ ከሟች አባታቸው የአእምራዊ ንብረቱን በውርስ ስለማግኘታቸው የሚያሳይ ማስረጃ ለማቅረባቸውን በመግለጽ የቅድመ ክስ መ መቃወሚያ ያቀረበው ኤፍሬም ይጠይቁ ቢባል እንኳን መብታቸውን መጠየቅ የነበረባቸው ደራሲው ከሞቱ በሦስት ዓመታት ውስጥ እንደነበር ጠቁሞ አሁን ክስ የቀረበበት ከ13 ዓመታት በኋላ በመሆኑ ይርጋ እንደሚያግደው አስረድቶ ክሱን ተቃውሟል ከሳሽ የተረጋገጠ መብትና ጥቅም እንደሌላቸው በመቃወሚያው ገልጿል ፍርድ ቤቱ በመጀመሪያ መቃወሚያው ላይ ብይን ለመስጠት ለመጋቢት 27 ቀን 208 ዓ ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው